አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? ሰላም ናቸው ወይ? ተጠፋፋን አይደለም? ያው ትንሽ ቢዚ ነበርኩኝ፣ ለዛ ነው የጠፋሁት። እንዴት ናችሁ? ደህና ናቸው የቤተሰብ ሀገር ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው አልሐምዱላ። ቻናሌን ላይክ ሼር ሰብስክራይብ እያደረጋችሁ አበረታቱ። ያው እየሰራሁ ነው ግን ያው ተመልካች የለም። ብቻ አልሐምዱሊላ ሰብስክራይብ አድርጉ፣ ላይክ ሼር አድርጉ በተቻላችሁ አቅም ማለት ነው። ገና ደግሞ ወደኔ ቻናል የምትመለከቱ ደግሞ ሰብስክራይብ በማድረግ የደወል ምልክቷን በማጥቆር ቤተሰብ ሁኑ፣ ይቀላቀሉ። በየጊዜው የሚለቃቸው ቪዲዮዎች ይደርሳቸዋል ማለት ነው። ተጠቃሚ ትሆናላችሁ እንጂ አትጎዱም። እኔ የምሰራቸው ቪዲዮዎች ሀሪፍ ናቸው፣ ጠቃሚ ናቸው። ለጸጉራችን ለውበታችን በጣም ሀሪፍ ነው እና እኔ የተስማማኝን ስለሆነ ማመጣላችሁ። ላይክ ሼር ሰብስክራይብ እያደረጋችሁ አበረታቱ ማለት ነው። እንሻላ ዛሬ ደግሞ ቆንጆ ቪዲዮ ነው ለጸጉራችን ማለት ነው። ሂና ምናምን ለማታገኙ በተለይ በጣም ሀሪፍ ነው። የጸጉራችን ከለሩ ራሱ ቡኒ ይሆንልናል ማለት ነው። በጣም ቆንጆ ነው፣ በጣም ሀሪፍ ነው። የጸጉር እድገትን ያፋጥናል። ብዛትን፣ ርዝመትን፣ ወዝን፣ እንቁላል እንደምታዩት ሁለት እንቁላል አቅርቤ ያለው እናንተ የፈለጋችሁትን ያክል እንቁላል ማዘጋጀት ትችላላችሁ። ነስካፌ አለኝ። እንቁላሌን አስፋሩ ነው እንደነበረ ብዙ ጊዜ የምጠቀመው አስፋሯን ነው እንጂ ነጩን አልጠቀምም ማለት ነው። ነጩን ለሌላ ጥቅም ነው የማውለው ማለት ነው። ዛሬ ግን ነጩን ደግሞ ለምግብ ነው የምሰራው ማለት ነው። ጨምሬ ምግብ እሰራዋለሁ ማለት ነው። እኔ እናንተ መጨመር ትችላላችሁ፣ ሁለት ሶስት የፈለጋችሁትን ያክል መጨመር ትችላላችሁ። ከዛ እመታዋለሁ ማለት ነው። በሽታ ነስካፌ አለኝ። ብስሚላ አንድ ማንኪያ እኔ ያው ትንሽ ማንኪያ ስለሆነች በትልቁ ሁለት ማንኪያ ሶስት ማንኪያ አድርጉበት፣ ችግር የለውም። ከዛ ትቀላቅሉታላችሁ። ጸጉሯ አጭርና ስስ ስለሆነች ሁለት እንቁላል ነው የተጠቀምኩትኝ። ረጅምና ብዙ ጸጉር ያላችሁ መጠቀም ትችላላችሁ፣ በዛ አድርጋችሁ ማለት ነው። እኔ አሁን ለህፃን ልጅ ነው ይህን እንደዚህ የማደርገው። ህፃን ስላችሁ የስምንት ዓመት ልጅ ነች፣ ለሷ ነው። ጸጉሯ ስስ ናትና ረጅም ስላላደለ ነው። እያችሁት ከለሩ ቡኒ ከለር ነው የሚሰጠን። በጣም ሀሪፍ ነው፣ በጣም ቆንጆ ነው። ዘይቱን አደርጋለሁኝ። ብስሚላ ሀባይብ
ከተመቻችሁና ተወደዳችሁ ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። የሚጠቅም ነገር ነው እንጂ የሚጎዳ ነገር አይደለም የማስተላልፍላችሁ። ስለዚህ አትጎዱም፣ ትጠቀማላችሁ እንጂ አትጎዱም። ላይክ፣ ሼር፣ ሰብስክራይብ ብታረጉ ማለት ነው። እንኳን ለዚህ አይደለም፣ ካሜራው ተነቃነቀ። እንኳን ለዚህ አይደለም ላልሆነ ነገር እንትን ትሉ የለ እንዴ? ጊዜያችሁን ታጠፉ የለ? ይሄ ደግሞ እኔ ይሄንን ነው የምጠቀመው ለፀጉሬ ማለት ነው። ኮኮናት ዘይት አቅልጨ ነው፣ ብርድ ስለሆነ አሁን አቅልጨ ነው። ይሄንን እንደምታዩት ይሄንን እና ላይክ ሼር ሰብስክራይብ እያደረጋችሁ አበረታቱን። ፀጉራችሁ በጣም ያማረ ዘለላው ምናምን ቆንጆ የሆነ ፀጉር ነው የሚሆንላችሁ። ህመኑ ስትጠቀሙት ማለት ነው። ታመሰግኑኛላችሁ። ፀጉራችሁ አሁን ይሄ ቡኒ ፀጉር ቡኒ ከለር ነው የሚሰጣችሁ ማለት ነው። በተደጋጋሚ በሳምንት 3 ጊዜ ተጠቀሙት ማለት ነው። በጣም ሀሪፍ ነው። ያችሁት በጣም ሀሪፍ ነው። በጣም ቆንጆ ነው። ተጠቀሙት ጓደኞች። እና እንደምታዩት ከለሩ ራሱ ሲያምር፣ እንደዚህ እያደረጋችሁ ፀጉራችሁን በደንብ መሳጅ ታደርጉታላችሁ። እንደዚህ እንደዚህ እያደረጋችሁ ልጅቷን አሁን ማቅረብ ስላልፈለግኩኝ ነው፣ ደስ ስለማይላቸው ማለት ነው። ለዛ ነው እንደዚህ እያደረጋችሁ ትቀቡትና እስከ 2 ሰዓት እስከ 3 ሰዓት ችግር የለውም ማቆይታችሁ በሻምፖና በሳሙና መታጠብ ማለት ነው። በሳምንት 3 ጊዜ ብታደርጉት በጣም ለውጡን ታገኙታላችሁ በአጭር ጊዜ ማለት ነው። በጣም ሀሪፍ ነው እና ሽታ ምናምን ደግሞ ቡናው ሽታ የእንቁላሉን ሽታ ቡናው ያጠፋዋል ማለት ነው። ሽታ ይኖረዋል፣ የተወሰነ ሽታ ነው የሚኖረው። ግን ቡናው እንትኑን ሽታውን ስለሚያጠፋው የተጋነነ ሽታ የለውም። በሻምፖና በኮንዲሽነር ስትታጠቡት ደግሞ የበለጠ ይጠፋል ማለት ነው። እራሱ እውት ሲያምር፣ እውነቴን ነው የምላቸው ስቀባት እንዴት ደስ እንደሚል ማለት እሷ በተደጋጋሚ ስለምትቀባ በጣም ፀጉሩ አሁን ተቀይሯል ማለት ነው። ቡኒ ሆኖለታል ማለት ነው። በጣም ሀሪፍ ነው። በተለይ ከለር እያላችሁ እኔ ቲክቶክ ላይ ብዙ አይቻሉ ተሽጊር የቅንድብ የሚሆነውን ለፀጉራቸው እያሳዩ ነው እና እህቶች እንዳትታለሉ፣ ያ ለቅንድብ እንጂ ለፀጉር አይሆንም፣ ይበጣጥሳል፣ ይጎዳል። እንደዚህ አይነት ነገር እንዳትጠቀሙ በአላህ። በተቻላችሁ መጠን በምታገኙን ነገር እንደዚህ ቡና ራሱ የፀጉር እድገትን ያፋጥናል። በጣም ሀሪፍ ነው። ለከለር ሀሪፍ ነው። ብዙ ጥቅም አለው። እንደዚህ እያረጋችሁ ብትጠቀሙ ይሻላል እንጂ ኬሚካል ያለው ነገር አትጠቀሙ። በጣም ነው ፀጉራችሁን የሚያበላሸው ከምነግራችሁ በላይ ማለት ነው። በጣም